ይሄ ጥያቄ ደግሞ ምን ይለናል? እነዚህን ግማሽ ክቦችን በመጠቀም ሙሉ ክቦችን ስሩ ይለናል። ስለዚህ ግማሽ ክቦቹ እነዚህ ናቸው። እነዚህ ናቸው ግማሽ ክቦቹ። እና አሁን ሙሉ ክብ ነው መስራት ያለብን። ከነዚህ ግማሽ ክቦች ሙሉ ክቦች፣ ይቅርታ፣ አንድ ሙሉ ክብ ነው መስራት ያለብን። ስለዚህ አሁን የመጀመሪያውን እኔ የመጀመሪያው እንደውም አንድ ሶስተኛ ናቸው ክቡን። አሁን ለምሳሌ ለሶስት ብንከፍለው ና ሁለቱን አንድ ላይ ብናደርገው የሚመጣልን ቅርጽ ይሄኛው ነው። ይሄ ደግሞ አንድ ሙሉ የሆነ ክብ አይደለም አይደል? ሙሉ እንደዚህ እዚህ ድረስ መሙላት ነበረበት። ሁለተኛውን እኔ አዎ፣ በእርግጥ ሁለት ግማሽ ክቦችን ተጠቅሟል፣ ግን በስትክክል አላስተካከላቸውም። ጠርዛቸውን ጠርዝ ለጠርዝ ነበረ ማገናኘት የነበረበት። ኦ ሶስተኛው መልስ ትክክል እንደሆነ ያው ይታያቸዋል አይደል? ሙሉ ቆንጆ የሆነች ክብ ናት። ስለዚህ እቺን እንመርጣለን ማለት ነው። ወደሚቀጥለው ጥያቄያችን እንሂድ። እነዚህን ትንሽ ጎነ ሶስቶችን በመጠቀም አንድ ትልቅ ጎነ ሶስትን ስሩ ነው የሚለን። ስለዚህ ይሄኛው እኮ ጎነ አራት ነው አይደለ? የተሰራው አያችሁ፣ በብርቱካናማና በወይን ጠጅ ጎነ ሶስቶች ነው። ግን የሚመጣልን ቅርጽ ግን ጎነ አራት ነው። እኛ ደግሞ የተጠየቅነው ጎነ ሶስትን እንድንሰራ ነው። ስለዚህ የመጀመሪያው ምርጫ ልክ አይደለም። ሁለተኛውን ምርጫ ደግሞ እኔ ሁለት ጎነ ሶስቶችን በመጠቀም አንድ ትልቅ ጎነ ሶስትን ሰራ አይደለ? እኛም የተጠየቅነው ይሄንን እንድናደርግ ነው። ስለዚህ ይሄ ሁለት ጎነ ሶስቶች አንድ ትልቅ ጎነ ሶስትን፣ አንድ ሁለት ሶስት ጎኖች ያለውን ቅርጽ ሰራልን ማለት ነው። ስለዚህ መልሱ ይሄኛው ነው ማለት ነው። ይሄኛው ሁለት ጎነ ሶስቶች አንድ ጎን አራትን ወይም ካሬን ነው ይሄ የሰራው። ይሄ ደግሞ ጎነ ሶስት አይደለም አይደል? ይሄ ካሬ ነው። ስለዚህ መልሳችን ሁለተኛው ነው ማለት ነው። እንቀጥል። ይሄኛውም እንደገና እነዚህን ግማሽ ክቦች በመጠቀም አንድ ክብን ስሩ ይለናል። አያችሁ፣ ይሄ በትክክል አላስቀመጣቸውም። የሆነ ግማሽ ግማሾቹን አቀማመጣቸው ልክ ስላልሆነ እንደውም የሆነ ብርቱካን ሲቆረጥ የሚመጣው ለግማሽ ሲቆረጥ የሚመጣው ቅርጽ አለ አይደል? እንደዛ አይነት ነገር ነው የሚመስለው እንጂ ይሄ ክብ አይደለም። ስለዚህ ይሄኛው ልክ አይደለም ብለን ልንተወ እንችላለን አይደል? ሁለተኛው ልክ ይመስላል። አያችሁ፣ ጥግ ለጥግ ተያይዘዋል እነዚህ ግማሽ ክቦቹ እና አንድ ትልቅ ክብን፣ ቆንጆ ክብን ሰርተዋል። ይሄስ ተለያይተዋል እኮ፣ ይሄ ልክ አይደለም፣ በደንብ አላገናኛቸውም። ስለዚህ ሁለተኛው ነው መልሱ ማለት ነው። እንቀጥል። እነዚህን ትናንሽ ሬክታንግሎች በመጠቀም አንድ ትልቅ ሬክታንግልን ስሩ ነው የሚለን። ስለዚህ አያችሁ፣ ይሄ በደንብ አልተደረደረም፣ ይሄ በደንብ አልተደረደሩም ሁለቱ። ይሄ ግን በደንብ ተቀምጠዋል። አንድ ትልቅ ሬክታንግልን ነው የሚያሳየን። አያችሁ፣ ይሄ ሬክታንግል ይባላል። እንደዚህ ጎኖቹ እንደዚህ ሲሆን አይደል? ይሄኛው ሲሆን የእንግሊዝኛ ፊደሏን ኤል አይመስልም? ይሄ ደግሞ ትልቅ ሬክታንግል አይደለም። አያችሁ፣ አቀማመጣቸው ልክ አይደለም። ስለዚህ መልሳችን ሁለተኛው ነው ማለት ነው። በጣም ጥሩ።